ፓፓያን መብላት ብዙ ጥቅሞች እንዳሉት ሰምታችሁ ይሆናል ግን የፓፓያ ፍሬ ጥቅም እንዳለው ታውቃላችሁ ሰላም ሰላም እንዴት ናችሁ እንኳን ወደዚህ ቻናል በሰላም መጣችሁ ዛሬም በሌላ ቪዲዮ ተመልሻለሁ በዚህኛው ቪዲዮ የፓፓያ ፍሬ ጥቅሞችን ይዤላችኋለሁ እስከ ቪዲዮ መጨረሻ አብራችሁ እንድትቆዩ በአክብሮ ትጋብዛለሁ። የፓፓያ ፍሬ ከፓፓያው ያልተናነሰ ጥቅሞች አሉት ቢባል አትገረሙ ብዙ ሰዎች የፓፓያ ፍሬ መርዛማ እንደሆነ አድርገው ያስባሉ ነገር ግን ፍሬዎቹ የሚበሉ ናቸው እንደውም ብዙ ሰዎች ፓፓያውን በልተው የፓፓያውን ፍሬ ይጥሉታል ግን የፍሬውን ጥቅሞች ካወቃችሁ በኋላ የፓፓያን ፍሬ እንደማትጥሉት በጣም እርግጠኛ ነ የፓፓያ ፍሬ በፕሮቲን ፋይበር ፋት ካልሲየም እና ፎስፎረስ የዳበረ ነው ለምግብ መፈጨት የሚጠቅሙ ኢንዛይሞችም አሉት እንዲሁም ኃይለኛ ጸረ ኢንፍላሜሽን ባህሪ አለው በተፈጥሮውም ደግሞ ተፈጥሯዊ የሆነ የሆድ ህመም መድኃኒት ነው የፓፓያ ፍሬዎችን ለመብላት በጣም የተሻለው መንገድ ከፓፓያው ጋር አብሮ መብላት ነው ነገር ግን ፍሬዎቹን ፈጭታል በሰላጣ ወይም በሾርባ ላይም ጨምሮ መብላት ይቻላል ፍሬውን ፈጭታችሁ መብላት የምትፈልጉ ከሆነ የፓፓያውን ፍሬዎች መጀመሪያ በንጹሃ በደንብ ማጠብ ና ካጠባችሁ በኋላ በዝርግ ሳህን ላይ ፍሬውን ብትንት አደርጉትና ንጹህ ጨርቅ ሸፍናችሁ በፀሐይ እንዲደርቅ መተው ነው በደንብ ድርቅ ሲል እሱን አንስታችሁ ትፈጩታላችሁ ላም አርጋችሁ ትፈጩታላችሁ ከተፈጨ በኋላ ደረቅ በሆነ ጠርሙስ ውስጥ ከታችሁ ከድናችሁ ታስቀምጡታላችሁ በፈለጋችሁ ጊዜ ያንን የቆነጠራችሁ መጠቀም ትችላላችሁ ለብዙ ጊዜ ይቆይላችኋል ይህንን ደርቆ የተፈጨውን የፓፓያ ፍሬ ዱቄቱን በቀን ከአምስት እስከ ስምንት ግራም ብቻ መብላት ለምሳሌ በሰላጣ በሾርባ ወይም ደግሞ የሎሚ ጭማቂ የምትጠጡ ከሆነ እዛ ላይ በተና አድርጋችሁ መውሰድ ትችላላችሁ ለመጀመሪያ ጊዜያችሁ ከሆነ ግን የፓፓያን ፍሬ ዱቄት የምትጠቀሙት አታብዙት ሲበዛ ጉዳት ስላለው በጣም በትንሽ መጠን ጀምሩ ስትጀምሩ የፓፓያ ፍሬዎችን መውሰዳችን ምን ጥቅም አለ የሚለውን ስናይ ደግሞ የፓፓያ ፍሬዎች በዛ ያለ ምግብ ለመፍጨት የሚጠቅም ኢንዛይሞችን በውስጣቸው ይይዛሉ እንዲሁም በሽታ ምጭ የሆኑ ተዋሲያንንም ስለሚገድሉ የምግብ መመረዝንም በጣም ይከላከሉልናል እንዲሁም ኃይለኛ ጸረ ኢንፍላሜሽን ባህሪ ስላላቸው ሰውነትን ከኢንፍላሜሽን ይጠብቃሉ በውስጡ ደግሞ ፓፔይን ና ካይሞ ፓፔይን የተባሉ ኢንዛይሞች አሉ እነዚህ ኢንዛይሞች ኢንፍላሜሽንን በመቀነስ እንደ አርተራይተስ ወይም የአንጓ ብግነት ያሉ የመገጣጠሚያ ህማሞችን ስቃይ በእጅጉ ይቀንሳሉ የአንጀት ትላትሎችንም ለመግደል በጣም ጠቃሚ ነው የፓፓያ ፍሬ በባህላዊ መንገድ ይሄ ፍሬ በቤት ውስጥ በተፈጥሯዊ መንገድ የአንጀት ትሎችን ወይም ደግሞ ፓራሳይቶችን ለማጥፋት የሚወሰድ መድሃኒት ነው እንደውም እንደ ናይጄሪያ ባሉ ሀገራት የፍሬውን ጁስ የፓፓያውን ፍሬ ጁስ ማለት ነው የአንጀት ትሎችን ለማጥፋት ይጠቀሙበታል የፓፓያ ፍሬዎች የማቃጠል ና እንደ ቁንዶ በርበሬ አይነት ጣዕም አላቸው ስለዚህ ጥሬውን የፓፓያ ፍሬ መብላት የማትወዱ ከሆነ ዱቄቱን ከማር ጋር በማር ልውስ ከሁለት እስከ ሶስት ቀን በተከታታይ ያችን በትንሹ እየቆነጠራችሁ መዋጥ እንደዛ በማድረግ የአንጀትሮችን ጥርግርግ አድርጎ እንዲያጠፋላችሁ ማድረግ ትችላላችሁ ሰላጣ ላይ ስትጠቀሙት ደግሞ የፓፓያውን ፍሬ ዱቄት እንደ ድሬሲንግ አድርጋችሁ መጠቀም ትችላላችሁ ለሰላጣችሁ ድሬሲንግ ስታዘጋጁ የመጀመሪያ አካባቢ ከሆነ ሩብ የሻይ ማንኪያ የፓፓያን ዱቄት እዛች ላይ ትጨምሯትና ከድሬሲንጋችሁ ላይ አብራችሁ በጥብጣችሁ ሰላጣው ላይ አድርጋችሁ ትደባልቁታላችሁ እንዳልኳችሁ የቁንዶ በርበሬ አይነት ጣዕም ስላለው ያን ያክል አይከብዳችሁም አብራችሁ ለመብላት ሌላው ደግሞ የፓፓያ ፍሬዎችን ሆድ በጠዋት መብላት ጉበትን በጣም ይጠቅማል በተለይ ደግሞ የተጎዳና ጠባሳ ያለው ጉበት ካላችሁ እነዚህ ይሄንን ፍሬ በባዶ ሆዳችሁ መውሰድ ከሰውነታችሁ ውስጥ መርዛማ ነጥሮችን ስለሚያስወግድለት ጉበት በቀላሉ ማገገም እንዲችል ያደርጋል እንዲሁም ፓፓያ ፍሬ በህክምና በጣም የተረጋገጠ ጸረ ካንሰር ባህር ያለው ምክንያቱም እንዳልኳችሁ ጸረ ኦክሲዳንት ባህሪ ስላለው በዚህ በጸረ ኦክሲዳንት ባህሪ የተነሳ ካንሰርን የመከላከል ችሎታም አለው ፓፓያ ፍሬዎች እርግዝናን የመከላከል ችሎታ አላቸው ይሄ ምንም አይነት የጎንዮሽ ጉዳት የማያስከትል እርግዝ የእርግዝና መከላከያ ያደርገዋል በአንድ ጥናት ላይ እንደውም እንደታየው የፓፓያ ፍሬ በብዛት ከወሰዱ በኋላ የመውለድ ችሎታቸው እስከ ዜሮ ፐርሰንት ድረስ ዝቅ እንዳለ ታይቷል ወንዶቹ ላይ ደግሞ ይሄ ጥናት የዘርፍሬ ቁጥራቸው በጣም ቀንሶ እንዲታይ አድርጎ ነበር ነገር ግን ይሄ የሚሆነው የፓፓያውን ፍሬ እስከወሰዱ ብቻ ነው የፓፓያውን ፍሬ መውሰድ ካቆሙ ከአንድ ወር እስከ አንድ ወር አምስት ቀን ባሉት ቀናት ውስጥ የፓፓያውን ፍሬ መውሰድ ካቆሙ እንደገና የመውለድ ችሎታቸውን ሙሉ በሙሉ ወደ ነበረበት ሁኔታ እንዲመለስ ያደርጋል እነዚህ የፓፓያ ፍሬዎች ለቆዳም በጣም ጠቃሚ ናቸው በተለይ ደግሞ ቁስልን በማዳን ችሎታቸው ይታወቃሉ የፓፓያ ፍሬዎችን በውሃ ውስጥ አድርጎ በውሃ በደንብ ማፍላት ጥሬውን የፓፓያ ፍሬ ማለት ነው እሱን በደንብ ካፈላችሁ በኋላ ውሃውን ታጠሉና ቁስሉን በዛ ውሃ ማጠብ ይህንን በማድረግ ጸረ ጀርም ባህሪ ስላለው የፓፓያ ፍሬ ቁስሉ በጣም በፍጥነት እንዲድን ይረደዋል የፓፓያ ፍሬ ይሄንን ሁሉ ጥቅም ቢኖረውም ግን አንዳንድ ሰዎች መውሰድ አይኖርባቸውም። ለምሳሌ የፓፓያ አለርጂ ያለባቸው ሰዎች የፓፓያ ፍሬንም መውሰድ የለባቸውም እንዲሁም ደግሞ የወሊድ የመከላከል ችሎታ ስላለውን ፍሬው በቅርብ ለመውለድ የምታስቡ እንዲሁም ደግሞ እርጉዝ ሴት የፓፓያን ፍሬ በፍጹም መውሰድ አይኖርባቸውም። ለዛሬ አበቃው መረጃው እንደሚጠቅማችሁ ተስፋ አደርጋለሁ ለምትሰጡኝ ድጋፍም ሆነ አስተያየት ከልብ እያመሰገንኩ በዚህ ይሰናበታችኋለሁ ሳምንት በሌላ ርዕስ እንገናኛለን ሰላም ሆኑልኝ